የኢትዮጵያ ህዳሴ ግድብ በየደረጃው ውሃ የሚያዝ ተፈጥሯዊ ባህሪው በመሆኑ በየትኛውም አካል ሙሌቱ መስተጓጎል እንደማይችል የውሃ ሀብት ባለሙያዎች አስታወቁ። ግድቡ ውሃ ለመያዝ ግንባታው ተጠናቆ እስኪያልቅ አለመጠበቁ የግድቡን ደህንነት ለመጠበቅና ከታችኞቹ ተፋሰስ አገሮች ጋር መተማመን ለመፍጠር መሆኑንም ተጠቁሟል። ወይንሸት ዘውዴ እንደሚከተለው አጠናክረዋለች። አራት ምዕራፎች አሉት የህዳሴ ግድብ ግንባታ። የመጀመሪያው ምዕራፍ የግድቡን የመካከለኛ ክፍል ቁመት 525 ሜትር ላይ ማድረስ ነው። ሁለተኛው ምዕራፍ ደግሞ የግድቡን ቁመት ከ525 ወደ 560 በማሳደግ የመጀመሪያ ዙር ውሃ መያዝ ነው። በዚህ መሰረት ባለፈው ክረምት 4.9 ቢሊዮን ኪዩቢክ ሜትር ውሃ መያዙ ይታወቃል። ሶስተኛው ምዕራፍ የግድቡን መካከለኛ ክፍል ቁመት ከ560 ወደ 595 ከፍ ማድረግ ሲሆን የም ሁለተኛውን ዙር ውሃ መሙላት ያስችላል። በመሆኑም በተያዘው ክረምት 13.5 ቢሊዮን ኪዩቢክ ሊትር ውሃ እንደሚያዝ ይጠበቃል። በዚህ መሰረት ግድቡ ተፈጥሯዊ ሂደቱን ጠብቆ የሚከናወን በመሆኑ በማንም ሊስተጓጉል ወይም ሊቆም አይችልም ይላሉ የውሃ ሀብት ባለሙያዎቹ አቶ ፈቃህ መድነጋሽና የውሃ መስኖና ኢነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለም። ሙሌቱን መከልከል እንደማትችል ታውቃለች። ያለመሙላት እንደማይቻልም ታውቃለች። ያለመሙላት አይቻልም። ኢትዮጵያ መንግስት ይህን ግድብ አልሞላም ብል አይችልም። ማድረግ ያለበት ግድቡን ማፍረስ ብቻ ነው። ስለዚህ ውሃው በግድቡ መሙላቱ የግድቡ ተፈጥሯዊ አካል ነው። ማንም አይችልም ያለመሙላት። ይህን ግብጾች ያውቁታል። የዛሬ ሁለት ዓመት ኢትዮጵያ ለመሙላት ባትፈልግም እንኳን ግድቡ እኮ ሞልቶ ነበር። የዛሬ ሁለት ዓመት ውሃ መያዝ አልታሰበም፣ ግን ግድቡ ውሃ ይዟል። ከያዘ በኋላ ውሃው ተለቀቀ ስላልተፈለገ፣ በሚቀጥለው ዓመት ግን ተያዘ። የተያዘው የግድቡ አካል ስለሆነ ነው። ያለመሙላት ይችላል። የሙሌት ስኬጁል በተያዘለት ቀጠሮ ይሞላል። ምክንያቱም በመሰረታዊነት ያሞላሉ ሂደት በመጠን መቼ እንደሚደረግ በምን ያህል ጊዜ መጠኑ 13.5 ሆኖ በሁለተኛው የሙሌት ዓመት እንደሚካሄድ ይሄ ደግሞ የሚገናኘው በአብዛኛው ከኮንስትራክሽን ሂደቱ ጋር ሰፊ ድርድር ባረግንባቸው ወራትና ዓመታት ስምምነት የተደረሰበት የጋራ የሆነ የሶስታችንም ዶክመንት ውስጥ የሚገኝ የሙሊት ስርዓት ስቴጅ ቤዝድ ፊሊንግ እና መጠኑም በአግባቡ የሚታወቅ ሙሌቱም ደግሞ በበጋ ሳይሆን ሙሌት በበጋ አይደረግም። ዝናብ በከፍተኛ ደረጃ ባለበትና ወንዞች ሙሉ በሆኑበት ወቅት ከሐምሌ እስከ መስከረም ባሉ ጊዜያት ውስጥ የሚደረግ መሆኑ ከዛ የሚለውጥ ምንም አዲስ ሐሳብ የለም። ኢትዮጵያ አባይን ውሃ በፍትሃዊነት የመጠቀም ጽኑ ፍላጎት ቢኖራትም በተለይ የታችኞቹ ተፋሰስ ሀገሮች በተፈጥሮ ሀብቷ የመልማት መብቷን እየተጋፉ መሆኑንም ባለሙያዎቹ ገልጸዋል። የግድቡን ግንባታም ሆነ የውሃ ሙሌቱን ማስተጓጎል እንደማይችሉ ቢረዱም ጉዳዩ ዓለም አቀፋዊ ትኩረት እንዲያገኝ የተለያዩ ሙከራዎችን ያደርጋሉም ብለዋል። የማይቻል ነገር እንዲቻል ነው ለማለት እንደማይቻል ይታወቃል። ስለዚህ አሁን እነሱ እያደረጉ ያሉት ኢትዮጵያን ለማሳጣት፣ ኢትዮጵያን ለመክሰስ፣ ጉዳዩን ዓለም አቀፋዊ ደህንነት ጉዳይ አድርገው እንደገና ወደ ተባበሩት መንግስታት ጸጥታው ምክር ቤት ለመመለስ እና በተቻለ መጠን ኢትዮጵያ ላይ የተለያዩ እርምጃዎችን ለማስወሰድ የሚያደርጉት ጥረት ነው እንጂ 100% ያውቁታል። የኢትዮጵያ መንግስት አልሞላም ብል ያለመሙላት እንደማይችል። በመጨረሻ ምዕራፍ የመካከለኛው የግንባታ ክፍል ቁመቱ ወደ 640 ሜትር የሚያድገው ታላቁ የኢትዮጵያ ህዳሴ ግድብ 74 ቢሊዮን ኪዩቢክ ሜትር ውሃ ይይዛል ተብሎ ይጠበቃል።